እግዚአብሔር ልጆች፣ በቀጣይ ደግሞ የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን የምታስተላልፍልን እህታችን ብሌን ለዛሬም አንድ መልእክት ታስተላልፍልናለች። ተከታትለን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች፣ እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለዛሬ ካነበብኩት የምነግራችሁ ስለ ሕንጻ ቤተ ክርስቲያን ነው። ቤተ ክርስቲያን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደሙ ዋጅቶ የመሰረታት በክርስቶስ ክርስቲያን ለተባልን በሙሉ መሰብሰቢያችን ቅድስት ቤታችን ናት። ቤተ ክርስቲያን ስንልም ሕንጻ ቤተ ክርስቲያን፣ የክርስቲያን ወገን፣ የምእመናን አንድነት ወይም ማህበረ ምእመናን፣ እንዲሁም እያንዳንዱ ምእመናን ማለትም እኔ፣ አንተ፣ አንቺ ማለት ነው። ቅድስት ቤተ ክርስቲያናችን አምልኮተ እግዚአብሔርን የምንፈጽምባት የእግዚአብሔር ማደሪያ ናት። ቅድስት ቤተ ክርስቲያን ቅዱሳን መላእክት ፈጣሪያቸውን የሚያገለግሉባት የክብሩ መገለጫ፣ የሰማያዊት ኢየሩሳሌም ምሳሌ በመሆኗ አባቶቻችን በአሰራሯ ላይ ከፍተኛ የሆነ ጥንቃቄ የሚያደርጉ ሲሆን የሕንጻ ቤተ ክርስቲያን አሰራርም በሶስት አይነት ቅርጽ ሊሰራ ይችላል። አንደኛ፣ ክብ። በፊልጵስዩስ የተሰራችው የመጀመሪያ ቤተ ክርስቲያን የክብ ቅርጽ ነበራት። የሙሉ ክብነቷ ምሳሌም የፍጹምነቷ ምልክት ነው። በዚህም መሰረት በአብዛኛው ቤተ ክርስቲያናት በክብ ቅርጽ ይታነጻሉ። የዚህ አይነት ሕንጻ ቤተ ክርስቲያንም ዙሪያው ክብ ሆኖ ውስጡ በሶስት የተከፈለ ሲሆን ሶስት በሮችም አሉት። ቤተ ንጉሥ ቅርጽም ይባላል። ሌላው አንድ ጉልላት ሲኖረው ከጉልላቱ ላይም መስቀል ይኖራል። በቤተ ክርስቲያን ውስጥ የሚሳሉት ቅዱሳንም አይንና ፊታቸው ክብ ሆኖ የሚሳለው ሃይማኖትን ከምግባር አዋህደው የተገኙና ከሕግ በላይ የሆኑ ፍጹማን መሆናቸውን ለመግለጽ ነው። ሁለተኛ፣ ሰቀላማ ወይም ሞላላ ማዕዘን ቅርጽ። የዚህ አይነት የቤተ ክርስቲያን ሕንጻ አሰራር ጠቢቡ ሰለሞን ያሰራውን ቤተ መቅደስ መሰረት ያደረገ ነው። ለዚህም ምሳሌ በሀገራችን የአክሱም ጽዮን፣ የጎንደሩ ደብረ ብርሃን ስላሴ፣ ደብረ ዳሞና አጼ ዮሐንስ በደብረ ሊባኖስ ገዳም ያሰሩት የጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያን 18 ጉልላት ያላቸውን ሰቀላማ ቅርጽ አብያተ ክርስቲያናት መጥቀስ ይቻላል። በሞላላ ቅርጽ የታነጹ አብያተ ክርስቲያናት መሰረታቸው የመስቀል ቅርጽ ያለው በመሆኑ በዚህ ቅርጽ የመታነጻቸው ምስጢር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በመስቀል ላይ ፈጸመውን የድነት ሥራ እንድናስብበት ነው። ለሰው ልጆች ሲል መከራ ተቀብሎ ተሰቅሎና ሞትን ድል አድርጎ ማረጉን ያመለክታል። ከላይ የተጠቀስናቸው ሰቀላማ ቅርጽ አብያተ ክርስቲያናት በተጨማሪ መንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያንና መስካየ ኅዙናን መድኃኔዓለም ገዳማት ለሰቀላማ ቅርጽ አብያተ ክርስቲያናት በምሳሌነት ሊጠቀሱ ይችላሉ። ሶስተኛ፣ ዋሻ ቅርጽ። የዚህ አይነት ሕንጻ ቤተ ክርስቲያናት ሰማዕታት ካላባውያን ነገስታት ሸሽተው በዋሻ ሲሸሸጉ የጀመሩት የአሰራር አይነት ነው። አንድ በርም አለው። በአብዛኛው ጊዜ በውስጡ ያሉትን ክፍሎች በመጋረጃ ይከፋፈላል። ሆኖም ግን ጉልላት የለውም። ተራራ በመፈልፈል በዋሻ ውስጥ ሲሆን ለብቻ የቆመ ድንጋይን ወይም አለትን በመፈልፈል ሊሰራ ይችላል። ለምሳሌ የቅዱስ ላሊበላ ውቅር አብያተ ክርስቲያናት፣ የአቡነ ሀብተ ማርያም ገዳምና አዳዴ ማርያም ምሳሌዎች ናቸው። አንድነታቸውና ልዩነታቸው ደግሞ እንደሚከተለው ነው። አንድነታቸው ሁሉም አብያተ ክርስቲያናት ቅኔ ማህሌት፣ ቅድስትና መቅደስ አላቸው።
በውስጣቸው የሚፈጸመው የቅዳሴ፣ የማህሌት፣ የሰዓታትና የጸሎት ስርዓት አንድ አይነት ነው። ልዩነታቸው ሰቀላማና ክብ ቅርጽ አብያተ ክርስቲያናት ጉልላት ሲኖራቸው፣ ዋሻ ቅርጽ ቤተ ክርስቲያን ግን ጉልላት የለውም። ሰቀላማና ዋሻ ቅርጽ ቤተ ክርስቲያናት ቅኔ ማህሌት፣ ቅድስትና መቅደሳቸው በመጋረጃና በደረጃ ሲከፈሉ፣ ክብ ቅርጽ ግን በግድግዳ ይከፈላል። በሰቀላማና ዋሻ ቅርጽ የሴቶችና የወንዶች መቆሚያ ሲኖረው የሚከፈለውም በመጋረጃ ነው። ነገር ግን በክብ ቅርጽ የተለያየ ቦታ አላቸው። ከመጀመሪያው ጀምሮ እስካሁን የነገርኳችሁን ወደ ቤተ ክርስቲያን ስትሄዱ ማየት ትችላላችሁ። የኔታ ጥዑም ደግሞ ከዚህ በፊት በደንብ አስተምረውናል። ውድ እግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለው መልእክቴ እንዳትረሱ። እሺ ጎበዞች፣ መልካም በዓል ይሁንላችሁ። ስላዳመጣችሁኝ ደግሞ አመሰግናለሁ። ሰላም፣ እግዚአብሔር አይለይ። ውድ እግዚአብሔር ልጆች ከመልእክቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን ያብስራ እግዚአብሔር አምላክ ቃሎትን ያሰማልን። አሜን።